በፍጹም ልባችንን ለፍቅር ክፍት አናደርገው ልጁንም በጭራሽ አናፈቅረው አልገባኝም ሊስትሮ ነህ ሊስትሮ ሊስትሮ አረ እኔ ሰው ነኝ አይ ሊሊ አንቺ ሰዓት ሊስትሮ ናቆላምጥሽ ሊሊ አልሽው እኔ እኮ በጣም ስለምወደው በገዛ ቤቴ በገዛ ልጄ ከሌላ ሴት ጋር ይዤ ይቅርታ አድርጌልኝ ነበር ለአመዳም አመድ ምን ያደርግለታል አመዱን እንዲያራግፍበና በሚገባ ሁሉንም ነገር ባሳብኩት መልኩ ነው እየሄደልኝ ያለው ልክ ሰሞኑን ቢዚ የሚያደርጉ ቺኮች በስተዋል በሰላም ነው ምን አገባ አይ ለጠቅላላው ቀን እኔ እኮ በጣም ነው ማፈቅር ግን ደግሞ ገንዘብ በማጣም መቸገር አልፈልግም እየገጠመላት ነው ምን በር ይወት ኩላን ተገባ ዮኒ በእናትህ ይቅርታ አድርገው ዮኒ ዮኒ ግን ፍቅረኛ እንደሆነ ታውቃለህ አይደል አንቺ ይሄ የሰውን ሰው ካልሰጣችሁም ብለው ድርቅ የሚባልበት የቀቃጫው አይደል አትሄድ ሜልኩ ነው የፍቅር ህይወቱን ከኔ ጋር ብቻ ነው የሚያሳልፈው ብለሽ እንዴት ታስቢያለሽ ምን በቃ መማር እየፈለገ ከጓደኞቹ እኩል መሆን እየፈለገ ማየ አንቺ ታመሽ እኔ እንዴት ማራለሁ ብሎ ከጓደኞቹ በታቸው ነው ትምርቱን ጥሎ ይሄው ለኔ ሲል ጎዳና ላይ ወጣ ምን ማዘሮ ይከፋት ወይኔ በእናትህ ዮኒ ንገረኝ ምንድን ነው አሁንም አልቂ እንዳልገለሽ እሺ አዘይ ልቀቂ አራዲዬ አንተ ምንድን ነው የነገርኩ የሌለ የባሰብ ነው ምንድን ነው አቤት ይወት ሰው አይለካም በሽፋን የሚባለው ለካ ይሄ ነው አንቺ ልጅ ግን ታውቆሻል አይደለ? ሰሞኑ ምንም ሙድሽ ትክክል አይደለም። ይገወኛል ግን ለትንሽ ጊዜ ነው እሺ ተካከለ። ቆይ እንደዚህ የምትሆኚው ከሄለን ጋር ስለተጣላሽ ነው ወይስ ሌላ ምክንያት አለሽ? ቹቻ ደሞ ምን ሊኖር ይችላል? አይ ድንገት ዛሬ ያሪ ከክላስ ስለቀረ ከደበረሽ ብዬ ነው። ማ እኔ ቤዛ ነኝ አንድን ከፍ ከክላስ ቀረ ብዬ የሚጨንቀኝ? አለ አይደለ? ጻብም ቢሆን እኮ እሱ ሲሆናል። ቹቻ አሁን እያናደድሽ ነው እሺ? በቃ ትበሳጭ እሺ? ቤዚቲ ሄሎ ወደኛ እየመጣሽ ነው። ወዴት ወደኛ ጋ መሰለኝ? አሁን ደሞ ምልትለን ነው እሱን የሚያቀው እንግዲህ አንድዬ ነው ያለን ህይወት እየተስማማችሁ ነው የምትመስሉት። እርፍ ጫን ያለው መጣ ምን ማለት ነው ደሞ ይሄ? አይ ዝም ብዬ ነው። ምን ነው ቤዛ አታወሪም እንዴ? አይ ምንም ዝም ብዬ ነው። ቹቹ ስለ ያሬ ልጠይቅሽ ፈልጌ ነበር። ስለ ያሬ ምን? የጓደኞቹን ስልኩን ቁጥር ካወቅሽ ልጠይቅሽ ፈልጌ ነበር። ስልኩን ስሞክርለት አይሰራ። ምን ነው መቅረቱ አስጨንቆሽ ነው? አዎ አስጨንቆኝ ነው። ምን ነው ችግር አለው እንዴ? አይ የድሮ ተረትሽ ትዝ ብሎኝ ነው። የቱ? የምጣዱ ያለ የንቀው ተንጣጣ አመትዩ ተረት። ምን ለማለት ፈልገሽ ነው? ማለትማ ያው እኔ ፍቅረኛው ያለው የሱ ከትምርት ቤት መቅረት ይሄን ያህል ለምን አስጨነቀሽ ብዬ ነው። እርፍ ተገላገልን። ምንድን ያልሽ ቤዛ? ምን እንዳልሰማሽ ተኛለሽ? የያሬድን የፍቅር ጥያቄ መቀበልን ታቂይለ እንዴ? እኔ ለመበቀል ይሄን ያለ ርቀት ትሄጃለሽ ብዬ አስቤ አላቅም ነበር። ለምን እበቀልሻለሁ? እሱን አንቺ ብትነግሪኝ አይሻልም? አረ ጎበዝ አረጋጉት። እንግዲህ እንደሚያፈቅረኝ ነገረኝ። እኔም ደስ እያለኝ የፍቅር ጥያቄውን ተቀበልኩት። ታዲያ ይሄ ካንቺ ጋር ምን እንደሚያገናኘው እኔ ምንም አልገባኝም። ምን እንደሚያገናኘውማ በደንብ ታቂያለሽ። አረ በፈረሰኛው እናንተ ልጆች እኔ ላብ እያጠመቀኝ ነው። ካንቺ ልጅ ያሬድን አፍቅረሽዋል እንዴ? እውነት ማወቅ ነው መፈልግ? ብትነግሪኝ ደስ ይለኛል። አዎ ያሬድን አፍቅሬዋለሁ። እርፍ ቃኑን ሙሉ ጆሮዬን ሲበላኝዋለሁ ይሄን ሊያሰማኝ ነው። እንግዲህ ሄለን በጣም አዝናለሁ። እንዴት ሄሉ? ያሬድ ያፈቅረኛል፣ እኔም በጣም አፈቅረዋለሁ። ስለዚህ ተስፋ ብትቆርጪ ነው የሚሻለው። ምንድን ነው አንቺ ያሬድን ታፈቅረዋለሽ? አዎ በጣም አፈቅረዋለሁ። ሄሎ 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 ምንድነው? ወይኔ ወዲ ፈላ። ሄሎ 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 ምንድነው? ሄሎ ሄሎዬ፣ አሁን እንዴት ነሽ? ደህና ነኝ። አሁን ይሻልሻል? እሺ እሺ። ደግሞ አትጨነቅ፣ ደህና ነኝ። ሄሎዬ፣ ግን ይሄ ነገር እኮ ከቀን ወደ ቀን እየዋሰብሽ እኮ ነው።
አልፎ አልፎ ቁንጆ ታይ ምን አይነት ነገር ነው በፈጣሪ አይዞሽ እኔ ቆንጆ ቤዛ በአሁን ሰዓት ብቻ የምሆን ነው የምፈልገው ስለዚህ እባክሽ ይችላል ምን ቆይ እንዴት ነው እሺ በዚህ ሁኔታሽ ብቻሽን እንደምትሆኚ በቃ ቹቻ ካለች ይበቃኛል ቹቻ ካለች ይበቃኛል አዎ ወይኔ ባራዲዮ ምን አይነት ነገር ነው እሺ በቃ ቹቻዬ አብረሻቱኝ እሺ እሺ ሂሉ ግን በምን አይነት ሁኔታ ውስጥ ትሆኚ ነው እንደዚህ የምትሆኚ እንጂ ሰላስ ምን ያጋጠመኛል ወይኔ በፈረሰኛው ቆይ ምንድን ነው የሚሻለው አላውቅም አዞ እሺ በቃ አሁን ፊዮሪ ብርኬ ምን ነው በእናትሽ ምንም የተለየ ነገር እኮ የለውም ማለት አሁንም እንደተለመደው ባህና ጉዳይ ነው እንደዚህ የሚሆነው በሷ ጉዳይ እንደሆነማ ገምቻለሁ ግን ነገርየው ምንድነው ነው ያሃና ሌላኛው ባሏ ለብሩኬ ቮይስ ላከለት ምን አይነት ቮይስ ሃናና ጊሊያድ በፍቅራቸው ሰዓት ያወሩትን ቮይስ ቆይ ለምን እንዲያደምጠው ነው ሱማ ገብቶኛል ግን ልጁ ምን ያሰበ ነው ግልጽ እኮ ነው በብሩክና ባህና መሃል መራራቅን ሊፈጥር የሞከረ ነው መሰለኝ እኔ እንደዛ ነው ማስበው ወይዳ ቆይ ግሊያድ እኔ አክል ተንኮለኛ ነው ማለት ነው እሱ መታቀው አናደች እሺው ምንድነው የሚሆነው እሱን እንኳን መገመት ይከብዳል እንግዲህ አብረን እናየው ይሆናል እጭ አሁን ሁሉም ነገር ነው ያስጠላኝ ሄዲ በመሃል ቤት እኮ አንተ ምንም በማታቀው ተሰቃየ ጸጋ በእናት ሽርጂ ምን ነው ቤት ያሬዲት ነው ያለው ምን ነው ችግር አለ እንዴ ሄለን በያሬዲ ተነሳ ስንጨቃጨቅ ድንገት ፌንት አደረገች የምርሽ ነው ቤዛ አዎ የምሬን ነው በእናት ጸጋ ሄሉ ከዚህ ነገሩ እንድትወጣ የግድ ያሬዲ ለናገናኛት ይገባል ልጅቷ እኮ በጣም አፍቅረዋለች ወይኔ ጉዴ እና ምን ነው የሚሻለን አላውቅም ግን አሁንት ነው በእናትሽ ያለበትን ነገርኝና ይምጣ ከዛ እናገናኛት በእናትሽ ጸጋ እሱም እኮ በጣም ተጨንቆ ነው ይቀርብ ማለት የሄለን እንደዚህ መሆን ምንም ደስ ይላል አይደለም ድንገት እሷን ስሜት ለማረጋጋት ከረዳኝ ብሎ እኮ ነው ግቢል ገባው ወይ መረጋጋት ልጅቷ እኮ ጭራሽ ብሶባታል ወይ ነው ቢዛ ምን አለ ግን እንደዛ ባልላት ግን አንቺ ምን ብለሻት ነው እሱን ተየውና ባይሆን ቆይ እንዴት ነው ያሪድልና አገኘው ምን ይችላል እሱማ ከግቢ ውጪ ነው የሚሆነው በእናትሽ ቦታውን የምታውቂው ከሆነ እንዴት እንዴት አድርገን ነው በዚህ ሰዓት ከግቢ መውጣት ምን ይችላል ለሱ ችግር የለውም የሆነ መላፈጥረን ዘበኞቹን እናስፈቅዳለን የሚፈቅዱልኝ ይመስልሻል? አዎ ይመስለኛል። ፕሊዝ ጸጋ የግድ ያሬድን ሄለን ማግኘት አለባት። ካለበለዚያ ግን ትጎዳብኛለች። በእናትሽ እንሂድ። እሺ ግን በቃ አንቺ ተረጋጊ። ወይኔ ቤዛ ምን ሆኜ ነው ግን እንደዚህ አልኳት? ቆይ ምን አለ ብረጋጋ? ምን አለ ስሜቴን ባሸንፈው? ስሜቴን ማረባ እንካፊውን ኩልጅ ነኝ ግን እንዴ ቤዛ ተረጋጊ እንጂ ምንን ተረጋጋው ጸጋ? ሳናስበው የጀመርነው ነገር እኮ ሁላችንንም አዘቅት ውስጥ እየከተተን ያለው ምን አይነት ነገር ነው በፈጣሪ በጣም ከባድ አይዞሽ እኔ ቆንጆ ባይሆን አንቺ እንደዚህ መሆን የለብሽም ተረጋጊ እሺ ይሄን ነገር ተውና እኔ በእናትሽ እንፍጠነው እኔ ጠጋ እሺ ግለር ምን ለማድረግ እየሞከረ ነው ያለው? እኔ ምንም አልገባኝ። በዚህ አይነት እኔን ከብሩክ ያርቀ ራሱ ማድረግ የሚችል ነው እንዴ ይመስላል? እንግዲህ አሰበው እንደሱ ይመስላል። ለዚህ ነው ማለት ነው ብሩክ እንደዛ እንደ እብድ ያደረገው። አንቺው እዚህ ላይስ በብሩክ መፍረድ ይገባል። ልክ ነው እሱ ምንም አላደረገም። አሁን ባለው ሁኔታ ግን መስራት ያለብሽ የቤት ስራ እንዳለሽ ሰው። ምን አይነት የቤት ስራ? እርግጥ ነው ከባዱ ነገር አልፈሽ። ከባዱ ነገር ምንድነው? ለግሊያድ የፍቅር ምርጫሽ ብሩክ እንደሆነ ማሳወቅ ነበር ከባዱ ነገር። እሺ አምስ አሁን ግሊያድ የሚባለውን እንዴት ማርገን ካንቾት እንዲረግ ማረጋለ? እሺ ግን እንዴት አድርገን እሱን አናገረው? እሺ ወይስ ብሩኬን እናናገረው እንዴ? እሱማ ሊሆን አይችልም። ለምን? ምክንያቱም ብሩኬ ፍቅሬን ስናገረው ያላመነኝ
አሁን ይሄን ነገር በነገሩ እናምን ይመስላል። እና ታዲያ ምንድነው ይሻል? ይዳዲ አራሴ ባራሴ መንገድ ከፈተ። እኮ እንዴት? እሱን አላውቅም። ግን እንዴትም አድርጌ ቢሆን ይሄ ልጅ ከህይወት የማስወጣት አለብኝ። ትክክለኛው መፍትሄ ማሱ ነው። ግን እንዴት አድርገሽ የሚለው ነው ጥያቄ። እሱ ችግር የለውም። ምን ነበር? ምን ሆናችሁ? ያሬድ በእናትህ ምን ልነገርሽ ይበልኝ። ቤዛ በጋሽ ምን ሆነሽ ነው? በእግዚአብሔር ተነሽ። ያሬድ ቆይ አልነሳም። መጀመሪያ ምን ልነገርሽ እንደምትለኝ ቃል ግባልኝ። እሺ ምንም ይሁን ምንም እሽልሻለሁ። ተነሽ በቃ። አይደለም መጀመሪያ ምን ልነግርሽ ስማኝ በእግዚአብሔር። እሺ ምንድን ነው? ምን መሰለህ ያሬድ? ሶሪ ቤዛ እንደዚህ ሆነሽ ልሰማሽ አልችልም። ምንድን ነው? ምን መሰለህ ያሬድ? ሄሉ ልትሞትብኝ ነው። በትንሽ በትልቁ ፌንት እየነቀለች ነው። እንደዛ ከሆነሽ አንቺ መጀመሪያ ተረጋጊ። ከዛ እሷን ሐኪም ቤት ዘናት እንሄዳለን። እንደሱ አይደለም የምፈልገው። እና ምን እንዳደርገው የፈለግሽ? እሺ በለኝና በእናተ በቃ ግቢ አብረን እንግባ። ከዛስ? ሄለንን አገኛት። ከዛ አብራችሁ ሆኖ ቆይ። ለምን ሆነ? በጣም እንደምታፈቅረህ ያላንተ መኖር እንደማችልም ገብቶኛል። ስለዚህ በጣም ታስፈልጋታለህ። የምርሽ ነው ቤዛ? አዎ የምሬን ነው ያሬድ። ከዚህ በፊት አንተን እንዳትቀርብህ ነበር ለማድረግ የምሞክረው፣ ግን አሁን እሱ ማድረግ እንደማልችል ገብቶኛል። እና ይሄ ልትይ ነው እንደዚህ ነሽ? አዎ ያሬድ፣ ሄሉን በጣም ወዳታለሁ። እሺ እኔስ? አንተ ምን ማለቴ? የኔ ስሜትስ? ስሜት ማለት ምን ማለት ነው ያሬድ? መቼስ እኔ ሄለን እንደማላፈቅራት ታውቂያለሽ። እሱማ ይገባኛል፣ ግን ደግሞ ልጅቷ አንተን እንደምታጣ ባሰበች ቁጥር የባሰ እየተጎዳች ነው ያለችው። ግን እኮ ከዚህ የበለጠ በቀረበ ቁጥር ፍላጎቷ እየባሰ ነው የሚሄደው፣ ያኔ ደግሞ በጣም ትጎዳለች። ሄለን እንደዚህ ሆና ስላንተ ስሜት ማውራት ያለብን አይመስለኝም። እባክህ ያሬድ እሺ በለኝና ተነስና እንሂድ። እሺ ግን እስከ መቼ ነው አብረት መሆን? ቢያንስ የተሻለ ሕክምና አግኝታ ጤናው እስከሚመለስ ድረስ። እሺ ላንቺ ስላደርገው እውነት። እሺ በጣም አመሰግናለሁ። አረ ምንም አይደል። እሺ በይኝና ለብሩኬ ነገር ጊሊያድ ነው እያደረገ ያለው ልለው እኔ እኮ ብቻሽን ከምትጋፈጡ ብሩኬ ስለሚረዳሽ አብረሽ ከሱ ጋር ብትጋፈጡ ይችላል። ቢሆንልኝም እኮ ጥሩ ነበር፣ ግን ከዚህ በኋላ ብሩኬ እሺ ብሎ አብሮኝ ሆኖ ጊሊያድን አይፈልም እንዴ? እና እናማ በራሴ መንገድ ጊሊያድን ልጋፈጠው ይገባል። ራስሽ ለነገሩ ችግሩን ያመጣው ራሴ አይደለሁ። ስለዚህ ራሴ ነኝ ይሄንን ነገር ማስተካከል የምችል። አንቺ በፍቅር ውስጥ አንቺ ያመጣሽው እኔ ያመጣሁት የሚባል ችግር የለም፣ ሊኖርም አይገባም። እሱማ እኮ ለተግባቡ ፍቅረኛሞች ነው። አልገባኝም። ኤዴፍ እኔና ብሩኬ እኮ እንፋቀራለን እንጂ እኮ ገና ፍቅረኛሞች አሉ። ገባኝ። ለማንኛውም እርዳታ ካስፈለግሽ በማንኛውም ሳታወቅሽ አመሰግናለሁ። እሺ ዴ ቤዚ ምን አይነት መላት እንደሆንሽ ባወቅሽ። አንተ እንካፍ በእናትህ እንደሱ አትይኝ። የኔ ቆንጆ እንድትሰቃይ ስላደረግኩሽ ይቅርታ አድርግልኝ። ቆይ እነዚህ ልጆች ምን እየሆኑ ነው? ለምንድነው ቆይ እያናደድከኝም ጸባችንን የምወደው? የኔ ቆንጆ በእናትሽ እንካፍ በይኝ። ከዚህ በኋላ መሄዳችን። ለምን?
ምክንያቱም በምንም መልኩ ነው እናንተ አንድ ላይ ሆነን ሶልተይን አይገባው ግን እኮ እሱ ተከለ አይደለም ለኛ ነው አትከክል ያለው ነው ለሷ ግን እኔ እናንተ አንድ ላይ መጥተይት በሽታ ነው ስለዚህ ያያ በእናትሽ ይበለኝና በቃ ሂድ ምን ያያ ያልሽ ያሪድ በእናትህ ሂድ እሺ ሄዳለሁ ግን አንዴ ልሳምሽ ይሄዛ እንካ አንቺ ደግሞ እሺ ታደርግ ነገር በዚህ ምን ተናገረ ደሞ ምን ሆነሽ አንቺ እና ያሪድ አልመስልሻለች ካልመሰልንሽ አይንሽን ታከሚው በዛ ደሞ ምን ቀረሽ በእናትሽ በእናትሽ ይቅርታ አድርጊልኝ ደሞ ምን አጠፋሽ አሁን ላይ ሳስብ አንቺ ላይ ያደረግናቸው ነገሮች በሙሉ ለአንቺ ይቀርብሽ እየተጸጸትሽ መሆኑ አዎ በጣም እንደተሳሳት ነው ገብቶኛል ጅብ ከሄደ ውሻ ጮኸ አለችልን ያለፈም ጅብ የጮኸም ውሻ የለም ምን ማለት ነው እኔ ያሪድ ነገሮችን እንዳበላሸናቸው ሁሉ ራሳችንን አስተካክላቸዋል አትልፊ ጸጋ ለምን እያወራን ያለነው እኮ በስክሪፕቶ ጽፈሽ እንደምደልጆ አይነት ተራ ጉዳይ ሳይሆን ስለ ትልቁ ነገር ፍቅር ነው ገባሽ ይገባኛል ግን እመኝ ነገሮች ይስተካከላሉ በእናትሽ ጸጋ አሁን ተይኝ ብቻዬን መሆን ነው የምፈልገው ቆይ እነዚህ ልጆች ምን ይሆናሉ እሄሉ ምን ሆነሽ ነው? አይ እንደ ባለፈው ድንገት ወድቄኩ ነው። እንዴት ሊነሳብሽ ቻለ? ድንገት አይደለ ስጭ? አዎ ድንገት ነው ያመማት። አሁን ግን የግድ ህክምና መሄድ ይኖርብሻል። አይ አሁን ስለደከመኝ ባርፍ ነው የሚሻለው። እሺ ወይ ደሞ ለእህትሽ ንገሪያትና በደንብ ህክምና አድርጊ። አዎ ሄሉ አትሊስት እንደዛው ታርጊ ይሻላል። እሺ አይ ግን ቆይ እንዴት ልስመጣ ቻልክ? አይ መታመምሽን ጸጋ በጀለ ስልክ ነገርኝ ከዛ መጣ። አመሰግናለሁ። ደሞ ስላጨናነቁ በጣም ይቅርታ እሺ አያ። ችግር የለውም። አይ ቲንክ ብቻችሁን ብቻችሁ ሳይሻል አይቀር። እሺ ትታይ። ደሞ አብረሽኝ ስለሽ በጣም አመሰግናለሁ። አሪ ይለን አጣጥ የለውም። ወይዳ አሁን ደሞ ምን ሊፈጠረው? አሮ ቁጥሮች ካይለሽ ሰላም ነው አንደው ምን ነው ሞኑ እንዴ አዎ ትንሽ ጉንፋን ነገር ይዘኝ ያው በዚህ ኑሮ የሚፈታተልኝ ምን ላርገውልሽ አይለም እና አንቺ ደህና ነሽ ይሄ ጊላድ ይያለ ምን ሰላም አለ እንዴ ይሄ ልጅ ምን አባቴ ባደርገው ነው የሚሻል አሁን ደግሞ ምን አደረገ እርግጥ ነው ከመጀመሪያም ጀምሮ እሱ መቅረብ ይስተት ነው አንቺ ማ በምን አውቀሽ ይሄ ቅቤ ምላሱ እኮ ነው እንደዚህ ፈተናውስ የሚከተሽ አይ ተንኮል እይ አሁን ላይ ስተቴ ለማረም እየሞከርኩ ነው ግን እሱም አይሆን ነገር ያደረገ ህይወቴን እየበጠበጠው ነው አይ አይ ጊሊያድ እሺ አሁን ደሞ ምን አደረገ ምን አዲስ ነገር ተፈጠረ ከሱ ጋር መሆን እንደማልፈልግ በነገርኩት ማግስት ለብሩኬ ማይሆን ደብዳቤ ከሱ ጋር ቁጭ ብዬ ላከ እሺ አሁን ደሞ ይባስ ብሎ የቮይስ ሪከርድ ድሮ ከሱ ጋር ያወራው ነው ለብሩኬ መላቀይ ምን የሚሉስ ነገር ነው የምርሽ ነው ነው ለማ እኔ ለምን ዋሻለሁ ቆይ ግን ለኔ የሚገባው ይሄ ነው ይሄ ልጅ እንደው ምን ባደርጎ ነው የሚሻለኝ እሱን አላቀ ግን ከዚህ በላይ ነገሮች ሲያከሩ በፊት ብትመክረው ጥሩ ነው ምክር ጊላድን ከመምከር ድንጋይ ላይ ውሃ ማፍሰስ ይቀላል ቢያንስ ድንጋይ ትንሽ ውሃ ውጤ ያረጋል ይሄ ግን ድብልብል ድንጋይ እኮ ነው ምንም አይሰማ ልጅ እንደውም ይናባር እንደው ከየት የመጣ እንደሆነ ያማየውን ከሆነ ግን የማልፈልገው ነገር እንዳደርግ ሊያስገድደኝ ይችላል እንዴ ልክዬ ነው እንዴ አረ ምን በወጣኝ እና ለማ ሴት መሆኔን አትርሳ ህጉ ደግሞ ስለ ሴት ምን እንደሚል ከኔ በላይ አንተ በደንብ ጠንቀቀ ታውቃለህ አይ ስማ ማሽ ተፋኛል እይ መንግስትማ እኮ መንግስት ተብሎ በወንድ ከመጣራ መንግስቲ ተብሎ በሴት ቢጣራ ነው ይሻለው ጉር ነው ቆይ ግን እና ባስር ቀን ውርድ ፍቅር የጀመረ መጨረሻው ዘብጥያ ነው በእኛ እሱ እንደ ጊሊያዱ ነው የታይወሰናል ግን የምትወደው ከሆነ ብትመክረው ጥሩ ነው አይ ጊላድ እመክረዋለሁ እንግዲህ ምን አማራጭ አለ እንደው ምን አባቴ ይሻል ባሉልድ እኮ ነው ይሻል ባሉልድ ሁ እሄ ልጅ ላሳብደኝ ነው እንዴ ሄሎ አሁን ደህና ነሽ? ደህና ነኝ። አቋ ለመቶኛ ጊዜ እየጠይቅኛለሁ።
ጨንቆኝ እኮ ነው። እኔ ደግሞ ስትጨነቅ ሳይክ ይበልጥ ይጨንቀኛል። እሺ በቃ አልጨነቅ እንትን እንደዛ ነው የሚባል። እንደውም ይበልጥ እንዳልጨነቅ ከፈለግሽ አንድ ነገር ቃል ግቢልኝ። ምን ይቃል? አሁን ያለሽበት ሁኔታ ለእህትሽ በግልጽ ንገሪያት። ከዛ ለተሻለ ሕክምና ሄዱ። ያያ እንደ ጭንቀት አሰብሽ እንደሆነ እኮ ይገባኛል። አዎ ለዛ ብዬ ነው። ግን ደግሞ አታስቢ፣ በማንኛውም ሰዓት እኔ አብረሻለሁ። እሺ እሺ ምን እሺ እነግራታለሁ። ስለተረዳሽኝ በጣም አመሰግናለሁ። አንድ ልቀፍ ይቻላል? ወይኔ ሄሉ፣ ቆይ ምን ሆነሽ ነው አይንሽ እንደዚህ የተጋረደው? ምን ባደርግስ ነው እውነታው የሚገባሽ? በቃ የኔና አንቺ ጓደኝነት መጨረሻው ይሄ ነው? ምን አለ አንዴ እንኳን ከጥላቻው ወጥተሽ ልትረጂኝ ብትሞክሪ? ምን አለ ላሳለፍናቸው የጓደኝነት ጊዜያት ብለሽ እንኳን ብታዳምጪ? እሺ ቆይ መቼ ነው ይሄ ችግራችን ተቀርፎ እንደ ድሮ መሆን የምንጀምረው? አንተ እንካፍ በእናት እንደሱ አትይኝ። ቆይ እኔ ደግሞ ይሄን ከፍ አየኝ አላየኝ ብዬ የተጨነኩት ለምንድን ነው? የሆነ ደረቅ የሆነ ፍጥረት። ሄሎ ለማ። ቆይ አንተ ግን እንደው ምን አባቴ ባደርግ ነው የሚሻለኝ? ደሞ ምን ሆንክ? አይ ምን ሆንክ አንተ? ያለኝ ማለው ነው ነገር አለ እንዴ? ምንድን ነው የፈጠርከው? ስለምንድን ነው የምታወራው? ቆይ ለሃና የሚገባት ይሄ ነው? ባከበረች ፍቅሯን ላንተ ስትል በተወች። እንደው አንተ ቆይ ምን አይነት ሰው ነህ? እንዴት እንደዚህ ታደርጋታለህ? እሷን ደሞ ምን አረኳት? ሆ አንተን አልፈልግም የማፈቅሮ ብሩክን ነው ስትል ለምንድን ነው ማተዋት? ምክንያቱም እውነቱ እሱ ስላልሆነ። እሺ እባክህ ምንድን ነው እውነቱ? እውነቱማ ብሩክ ብሩክ የምትለው እውነት እንደምትለው ለሱ ፍቅር ኑሯት ሳይሆን በዙሪያ ባሉ ሰዎች ተገዳ ነው እንጂ እንደምትለው ለሱ ፍቅር ኑሯት አይደለም። ምንም ሆነ ምን ውሳኔዋ ይሄ ከሆነ እየመረረም ቢሆን ዋጥ ማድረግ አለብህ። አዝናለሁ ለማ፣ በፍጹም እንደዛ ማድረግ አልችልም። ጥሩ፣ የመጨረሻ ውሳኔ ይሄ ከሆነ እኔም የመጨረሻ ውሳኔን ላሳውቅ እወዳለሁ። ምንድን ነው ያንተ ውሳኔ? ይኸውልህ፣ እኔ ከዚህ በኋላ ወንድም ሳልሆን ጠላትህ ነኝ። ገባ? ምን የምርህ ነው ለማ? አዎ የምሬ ነው። እና በአንድ ሴት ምክንያት ወንድምነታችንን መስዋዕት ልታረገው ነው? በእርግጥ ሃና አንድ ሴት ናት፣ ግን ደግሞ ከሃና ጎን ቆምኩ ማለት ከብዙ ሴቶች ጎን እየቆምኩ ያለ ነው የሚሰማኝ። በቃ የኔና ያንተ ነገር አበቃለት ማለት ነው? አዎ አብቅቶለታል። ከቻልክ እስከ ማታ ድረስ ሻንጣን ይዛ ከቤት ይወጣልኝ። ብቻ እያባረርከኝ እንዳይሆን። እያባረርኩ አይደለም፣ አንድ ችግር ከራሴ ላይ እያወረድኩ ነው። ማለት እኔ ችግር ሆኜብሃለሁ ማለት ነው? አንተ ሳትሆን ይህ ቀሺ መስተሳሰብህና ድርቅና ነው ሸክም ይሆንብኝ። በል ደህና ሁን። ቆይ ፍቅሬን ላለማጣት መታገሌ መጥፎ ነገር ነው እንዴ? ሄሉ ልትሞትብኝ ነው። በትንሽ በትልቁ ፌንት እየነቀለች ነው። ቢዚ ግን ምን አይነት ልጅ ነሽ? ቆይ ማን ነው ጓደኛውን ከመጥፎ ነገር ለመጠበቅ ይህን ያክል መስዋዕትነት የሚከፍለው? ኡፍ ቢዚ፣ በእናት ስለ ሁሉ ነገር ይቅርታ አድርጊልኝ።
ብሩኬ እንድላናገር ፈልጌ ነበር። ካንቺ ጋር ምንም ማውራው ነገር የለም። እኔ ደግሞ መናገረው ነገር ስለ ላይ ግድል ታዳምጠኝ ይገባል። በጣም አዝናለሁ። እኔና አንቺ አብረን እንጨልሽ። እኔ ደግሞ መናገረው ነገር ወደድክም ጠላም ቁጭ ብለህ ትሰማኛለህ እሺ? ባልሰማም ልታደርጊ ነው? እሪ ብዬ ጮኬ ተማሪ ፊት ለፊት ነው ማዋረድ። እኔ ከዚህ በኋላ ምንም ማጣው ነገር የለም። ክብሬን ትምህርቴን ሁሉ ነገር እናጥቻለሁ። ስለዚህ ወደድክም ጠላክም መናገረው ነገር ቁጭ ብለህ ትሰማኛለህ። እሺ ምንድነው መሰማሽ? እስከዛሬ ላንተ ያለኝን ፍቅር ክብር ሁሉንም ነገር ላሳየ ሞክሬያለሁ። ቢሆንም ግን አልተሳካም። ምናልባት አርቲፊሻል ስለሆነብሽ ይሆን? በቂ ምክንያት ስላለ የፈለከው ነገር ልትናገር ትችላለህ። ግን ቢሆንም እኔ ማውቀው ብሩክ ሚዛናዊ ብሩክ ነበር። እሱ ነገርማ ዋጋ እንዳስከፈለኝ አየሁት እኮ። ግን ከዚህ በኋላ መሸማቀቅበት እማፍርበት እና ደግሞ ላንተ መማሳየክ ምንም አይነት እውነት የለኝም። ምን ማለት ነው? ጊላድን አልፈልግም ማለቴን ተከትሎ ብዙ የሚያረቡ ነገሮች ሊያደርግ እንደሚችል ይጣበቃል። ልክ ላንተ እንደላከልህ አይነት ቮይስ ማለት ነው። ቮይሱ እንደላከልኝ ማን ነገርሽ? እሱ አንተ ነው የሚመለከተህ። ግን ለምንድን ይሄን የሚያደርገው ብሎ ማሰብ ብልህነት አይመስልህም? ብልህ አይደለም እያልሽኝ ነው? ድሮ ነበርክ፣ አሁን ግን በጣም በጥላቻ ታውረሃል። እየሰደብሽኝ ነው? አዲሱ ማንነትህን እየነገርኩ ነው። ቢበቃን ይሻላል። እሺ አንድ የመጨረሻ ነገር ግን ልንገርህ፣ ጊሊያድ ከዚህ በበለጠ ብዙ አይነት ሴራዎችን ሊጠነስስ ይችላል። አንተም ከቻልክ ደግሞ እሱ መጠቀሚያ አትሁን። እሺ ብሩኬ፣ ለመጨረሻ ጊዜ ልንገርህ፣ ጭንቅላትን ተጠቀምበት። የራስሽን ድፍ ለማጥራት ስትይ ጣትሽን ሰው ላይ መቀሰሩ ለምን አስፈለገ? ያሬዶ እንዴት ነህ? አላውቅም ጸጋ። ግራ እንደተጋባ በደንብ ነበር። በህይወቴ እንደዚህ የተቆላለፈ ነገር ውስጥ እገባለሁ ብዬ ፈጽሞ አስቤ አላውቅም። እኔም ነገሮች በፍጹም እንደዚህ ይሆናሉ ብዬ አላሰብኩም። ሄለን ጠቀመችኝም ጎዳችኝም። እንዴት? የእሷ ይበልጥን የመቅረብ የቢዛን የዋህነት መልካምነት ብቻ ብዙ ብዙ ነገር እንዳያደርገኛል። በጣም እንጂ ያሬዶ፣ እንኳን አንተ እኔ ራሱ ለቢዛ ያለኝ አመለካከት መቀየር ጀምሮ። ግን ደግሞ መልሼ በሄለን አጣኋት። ያሬዶ አንድ ነገር ልጠይቅ። ምንድን ነው? ቤዛን አፍቅራታል እንዴ? አላውቅም ጸጊ። እሺ ስለ እሷ ስታስብ ምን ይሰማል? ጥፋተኝነት። ሌላስ? በጣም ታሳዝነኛለች። አጉል ጉትሮኝ እንደዚህ እንዳሰቃያት ነው የሚገባኝ። ነገሮች እንደዚህ ባይሆኑ ደስ ይለኝ ነበር። ብሩኬ፣ አንተ ግን እናትዬን በጣም ትገርማለሽ። ሚሽናችን ተሳክቶ ያሰብነውን ነገር ባናሳካ እንኳን የሻይ ቡና ብለው የሆነ ነገር አገጨኝ። በአንተ ምክንያት ለብዙ ጊዜያት ሆስፒታል እንደነበርኩ ላስታውሰህ እንዴ? እሱም ነገር አረሳውም እንዴ? እንዴት እረሳዋለሁ? ይሄ እኮ የታሪክ አንድ አካል። ልክ ነህ፣ መርሳት ይከብዳል። ለማንኛውም እሱን ተውና ምን ነው ብቻ። አንዳንዴ ህይወት እንደዚህ ነች፣ ሳታስበው በብቸኝነት በረዶ ትነክራለች። አረ ለማን አባቱ ብለህ ነው ብቻህን የምትሆነው? ሀና ባትሆን እንኳን ዳየት አለ። አለፍ ሲል ደግሞ ፊዮሪ አለች። ፊዮሪ ነው ያልከው? አዎ። ምን ነው ብሩኬ፣ ነገር የገባት ይመስላል። ከፊዮሪ ጋር ተቧጨቃችሁ እንዴ? አረ ደህና ነን። አረ ደህናው ደህናው ነው። ደህና መሆንም አለባችሁ። ብታይ በጣም መልካም ልጅ ናት። እንዴት? ምን ጥያቄ አለው? ያኔ አንተ ታግተህ ሀና የስኮላርሺፕ መግቢያ ፈተና ስትፈተን ፊዮሪ ግን በሁለት መንታ እያነባች ዙፋኔ ስትል ነበር። የምሬ ነው ዳኒ። ብሩኬ ሙት የምሬ ነው። ፊዮሪ እኮ ለአንተ የምትሆነውን ነገር ሳይኮኑ ፍቅር ምን እንደሆነ የሚገባኝ። ልክ ነህ። ጥሩ አፍቃሪ ነች በጣም። አንዳንዴ እንደውም እናንተ ሳስብ ታክሲ ሊያነበብኩት ጥቅስ ትዝ ይለኛል። ምን የሚለውን? የምንወደውን ስንከተል የሚወደን እንዳናጣ የሚል። ምን? አዎ ብሩኬ፣ ትልቅ ሰዎች ሲጸልዩ ምን ብለው እንደሚጸልዩ ታውቃለህ? ምን ብለው ነው የሚጸልዩት? አምላኬ ሆይ የምፈልገውን ሳይሆን የሚያስፈልገኝን ስጠኝ ብለው ነው የሚጸልዩት። የምፈልገውን ሳይሆን የሚያስፈልገኝን ስጠኝ። እሱ ደግሞ ምን ማለት ነው? አንዳንዴ እኛ የምንፈልገው የሚያስፈልገን ላይሆን ይችላል እንደማለት ነው። እና ምን ለማለት ፈልገ ነው? ለማለት የፈለግኩትማ
ፈጣሪ የምትፈልገውን ከልክሎ የሚያስፈልገን ሰጥቷል። ይሄን ለማመዛዘን ደግሞ አይምሮ ሰጥቷል ማለት ነው። እኮ የምፈልገው ምንድነው? የተሰጠኝስ ምንድነው? ወይኔ ብሩኬ ፍቅር አጀዝቦሃል። የምትፈልጋት ሴት ሃና፣ ፈጣሪ ያስፈልጋል ብለ ላከለ ሴት ደግሞ ፊዮሪ። ይሄን እንድታመዛዝን ደግሞ አይምሮ ሰጥቷል። ይሄን ማስተዋል ስላቃተ ደግሞ እኔ ልኮላል። ስለዚህ ንቃ። ቆንተ ልጅ እንደዚህ አይነት ሰው ነህ እንዴ? አይፈረድብህ። መጥፎ እንዳኒ ነው የምታውቀው አይደል? አይ እንደዛ እንኳን ለማለት አይደለም። ለማንኛውም ብራዘር ነቃ በለ፣ አሁን ሜድ ይኖርብኛል። ቆይ ልጅ ምን ለማለት እየሞከረ ነው? ቤዚቲ እንድትነግሪኝ እየጠበኩሽ ነው። እንዴ ምን ልንገርሽ? ቹቹሽ ያሬድን ምን ብለሽ ነው ሄለን ጋር እንዲመጣ ያደረግሽው? ነገርኩሽ እኮ በቃ ከጸጋ ጋር ሄደን እርዳታው እንደሚያስፈልገን ነገር ነው። ከዛ እሺ ብሎ መጣ። የማይመስል ነገር ለሚስታትን ጋራት አሉት እያረጋሽ። ቹቹሽ እሺ ቆይ ምኑ ነው የማይመስለው? የነገርሽ ነገር ምንም የማይመስል ነገር ነው። እሺ አንቺ እንድታምኚኝ ነው የምላደር። ምንም በቃ እውነቱን መናገር ብቻ ነው የሚጠበቅብሽ። እሺ በቃ ሄለን አንተን ቀጣች ከዚህ በላይ ትጎዳለች። እኔ ደግሞ ከዚህ በላይ እንድትጎዳብኝ አልፈልግም ብዬ ሄጄ ተንበርክኬ ለመንኩት። በፈረሰኛው የምርሽ ነው? አዎ ቹቹሻ የምሬ ነው። እኮ አንቺ ያሬድ እግር ላይ ተንበርክከሽ? አዎ ተንበረከኩ። ቆይ እሺ እሱስ ምን አለ? እሱማ አንቺ ተንበርክከሽ እያወራሽ እኔ ቆሜ ልሰማሽ አልችልም ብሎ እሱም ተንበረከከ። ቆይ ግን ምንድን ነው የምታወሪው? ታውቆሻል? ቹቹሙች የምሬ ነው። ከዛ በህይወት እስቲ አንዴ እንኳን እሺ በለኝ ብዬ ስለምነው ላንቺ ስል ምንም አደርጋለሁ ምናምን ብሎ እሺ አለኝ። ቤዚቲ እየነገርሽኝ ያለው ነገር እኮ ከአይምሮዬ በላይ ነው የሆነው። እኔም ግን መለስ ብዬ ሳስበው ሁኔታዬ በጣም ነው የገረመኝ። ስለዚህ ከአሁን በኋላ ሄለንና ያሬድ ካፕል ሆኑ ማለት ነው? እኔ እንጃ። ያው እሱ እንኳን በያሬድ ፍቃድ ይወሰናል። እንዴት? እኔ እንጃ። እኔ ለእሷ ፍቅር የለኝም መጨረሻው አያምርም ምናምን ብሎ ሲከራከረኝ ቢያንስ የተሻለ ሕክምና አግኝታ ጤናዋ እስኪመለስ ምናምን ብዬ ነው ያሳመንኩት። ወይዳ ሄሉ ግን ምን አይነት ነገር ውስጥ እንዳስገባችን ታውቃለች? በጣም እንጂ። ምን እንደማስብ ግን ታውቂያለሽ? ምንድን ነው የምታስቢው? እኔ እንጃ። የሆነ ቀን ሄሉ አይኗን ከፍታ ሁሉንም ነገር ማየት ከቻለች በኋላ የሆነ የሚሰማትን ጸጸት ሳስበው በጣም ታሳዝነኛለች። አይ ቤዛ እንደው ምን እንደሚሻልሽ አላቅም። ለማንኛውም እኔ ሊድ ወዴት ሄዋን ጋር ሂጄ በእሷ ብሶት ጭንቀቴን ብረሳ ነው የሚሻለኝ። እንዴ ቆይ እሷ ልጅ ፍልሚያውን ተወቹ እንዴ? አሁን ያው ከፊዮሪ ጋር እየተጣሉ ስላልሆነ ትተዋለች። እንዴ ቆይ ከተጣሉስ? ሲጣሉማ ትመጣና አፈርከ ደፈቀ ምናምን ትለኛለች። በይ እሺ በቃ ሂጂ። ፒስ በቃ እሺ። ቻው በይ። ቻው። እሺ ቆይ አንተ ምን ለማድረግ እየሞከርክ ነው? ደግሞ ምን ሆንሽ? ከዙፋኔ ጋር ምን እያረክ ነበር? ማን ነው ዙፋንሽ? አቦ አታዝገኛ። ልጁ ምንም ጤነኛ አይመስለኝም። ምን አድርጎ ነው? የማይሆን ነገር ጠየቀኝ፣ ከዛ መግባባት አልቻለም። እኮ ምንድን ነው የጠየቀ? ፊዮሪ፣ እኔ ለማንም ኢንፎ መግጨት እንደማልወድ ታውቂያለሽ፣ ግን የልጁ ነገር ስላሳሰበኝ ነግርሻለሁ። ምን እንዳለ ለምን አትናገርም? አይ ቲንክ ሰሞኑን ከአና ጋር ጥሩ አይደለም እና በጣም ተስፋ ቆርጧል። እንዴት? ባለፈው መጥቶ በህገወጥ መንገድ ከሀገር መውጣት እንደሚፈልግና እንድረዳው ጠየቀኝ። ከሀገር ለመሰደድ ነው ያልከኝ? አዎ ፊዮሪ። እና ነገሩ በጣም ከባድ እንደሆነ ላስረዳው ሞከርኩ፣ ግን ምንም የሚገባው ጉድ አይደለም። የፈለገ ቢሆን ዙፋኔ በእናቱ ጨክኖ እንደዚህ አያደርግም። እመኝም ፊዮሪ፣ ነገሮች ከሆኑ በኋላ ምን አለ ዳኒን በሰሞት ወትኝ ምንም ትርጉም የለውም። ቆይ ለምንድን ነው እሱ እንደዚህ ነገር ያሰበው? ምክንያቱም በግልጽ አልነገረኝም፣ ግን ዞሮ ዞሮ ከአና ጋር የተያያዘ ነው የሚሆነው እና በጣም ከባድ ሁኔታ ውስጥ ነው ያለው። ይቺ ማትረባ በቃ ካልሞተላት በስተቀር አትተውም ማለት ነው? አሁን ሀናን መውቀሱ ምንም ትርጉም ያለው አይመስለኝም። ቆይ እሺ እኔ ምን ላድርግ? ብሩክ አይኑ ታውሯል እና አጠገቡ የሚሆን ሲያስፈልገዋል። ይህን ነገር ደግሞ ከአንቺ ውጭ ማንም ሊያደርጉ አይችልም። እሱ ግን እኔን አይፈልገኝም። ይኸውልሽ ፊዮሪ፣ አንቺ ብቻ አሳሰስች ፍቅርሽን ስጭው፣ ያኔ እሱ ሳይሆን ፍቅር ዋጋውን ይከፍልሻል። ምን አይነት ነገር ነው? በፈጣሪ አታርፍጂ ፊዮሪ። እኔ እምቢ ስላልኩት ይህን ነገር ከሌላ ደላላ ጋር ሊያደርጉ ይችላል። እሺ ዳኔ በጣም አመሰግናለሁ። አደራ
ምንም ነገር እንደምታቂ እንዳያቅ ካልሆነ ግን ጥሩ አይመጣ አብሽር ዳኒ እኔ ጋር ሁሉም ነገር ሴፍ ነው ፒስ ፊዮሪ አሁን ፊዮሪ ብሩክ ሌላ ተለጠፈለች ብሩክ ደግሞ አና ለዘራ ፊልባታል ማለት ነው mission complete Uff! Why do you want to know what you're doing? I'm not going to be able to do it. I'm not going to be able to do it. I'm not going to be able to do it. I'm not going to be able to do it. I'm not going to be able to do it. I'm not going to be able to do it. I'm not going to be able to do it. I'm not going to be able to do it. I'm not going to be able to do it. Okay. አንተ አስቸግረኝና እኔ ልቸገራለሁ ከምንም ጊዜ በለጠ ለቢዛውን በጣም ታስፈልጊያታለሽ ምክንያት ምክንያቱም ከሄለን ጋር ጥሩ ስለሆነ አሁን ትሪት እንድታደርግ ተፈልጋለሁ ጥሩ ቆይ ግን ደርሶ ለሷ ተቆርቋሪ ያረገህን ነገር ልነግረኝ ይችላል ምክንያቱም ከሄለን ጋር ሊለመውናችሁም ከተኔ ስለሆንኩኝ ቢስላሰብኩ ነው መልስ ባያረካኝም ይሆንል በተቻለሽ አቅም በማንኛውም ታታብረሻ ብትሆኚ ደስ ይለኛል በማንኛውም ሰዓት ስትል ማታንም ይጨምራል ማለት ነው በእናችሁ ቻታድቂኝ ዮንክ እንከፍ ታገርም ሹምፍቻ ጋሽም ሶሲዲ ብራሱ እንዴት እንደናፈቀኝ አይደው ይለሽ እና ለምን እንደዚህ አናረግም እንዴት እንከፍ ስትል ሷ ሪከርድ እናርጋትና ከዛም በኋላ ሹው ሲል እሱ ሪከርድ ታዳምጣለ አንቻ ሹፊ ምን አለብሽ መስሎ ነው አባቴ ለማንኛውም እግዚአብሔር ቀላሉን ያርግልህ ምን ለማለት ይምጣ ፉንቃኩ ቀላል በሽታ እንዳይመስል ለማንኛውም ቻል አርገው ስለም ፉንቃ ነው ተወሩ ስለ እናት አገር ፉንቃ ሸውዲንሽ ሄዋን ጋር ይሄር ነው እሺ ልጅ ነው ታነው እንዴ ይከርድ ይያርኩስ ዱይ ልጅ ምን ይሻል ሙዴን ጨረበው ሹ ደሙ እንድኔ ላከው ሰላም ወንድሜ ይሄንን መልእክት መጻፍ ይፈልኩት ዝም ብዬ መሄዱ ደስ ስላላለኝ ነው አውቃለሁ በጣም ብዙ ነገር አርገህልኛል በእኔ የተነሳ ብዙ ዋጋም እንደከፈልከው አውቃለሁ ሳትሰስ ተለሰጠኝ ወንድምነት በጣም አመሰግናለሁ ግናውን ቃልህን ለማክበር የራሴን ውሳኔ ወስኛለሁ አደራ ፈጽሞ እንዳትጸጸት ምክንያቱም ከምንም ነገር በላይ የሰጠኝ ፍቅር ስለሚበልጥብኝ ሁሌ ማከብራለሁ ወንድም ጊሊያድ ኡፍ እሺ አሁን ምንድነው የሚባለው ምን አይነት ልጅ ነው ለነገሩ እሱ ታውሮ ነው እነቱ ሲገባው ይመለሳል አይ ጊሊያድ ሻውን ቆይ ምንድነው የማደርገው? ይዛ ምንድነው? ደህና ነሽ? አዎ ደህና ነኝ። ሰማኛለህ? እንከፍለህ እሺ? እንደዚህ እንደሆንክ የምትቀጥል እንዳይመስልህ። እኔ ቤዛ በቅርቡ ማንነቴን በደንብ አድርጌ ነው እሺ ማሳየ? ቤዛ ምን ሆነሽ ነው? እንዴ ቆይ ያ ምን ሆናችሁ? አረ ምን ማለት ነው? ቤዛ ኮየ ጮች በነበረ የተፈጠረ ነገር አለ ለምን አትነግረኝ? አረ ምንም አልተፈጠረም። ይሄኛ ነገር ታቀው ይለ እንዴው ነው? እርግጠኛ ነኝ ያያ። አረ ምንም አልንኩም አትጨነቂ። ይልቅ ቡና መጠጣት ፈልጋለሁ። እሺ ሂድ። Thank you.
እኔ ግን ላሽ በልብትኝም በቀላሉ አጥፋለሁ። እና እናማ ፉንቀይን ይስልሽ ፉንቀይን እስክትኝ ድረስ ተተልሻል። ማን እንደሆነ ባላቅም ሎሚ ተወሩሩልሽ። እንዴ ማን እንደሆነ አላቅም ትለኛለ እንዴ? ሚኪ እኮ ነው የኔ ፒያ። እንኳን ለብራነ ጥምቀት መስለም አደረሰ። እንኳን አብሮ አደረሰ። ግን እንዴት እንዴት ስትይ ምን ማለት ነው? ማለቴ ሎሚ ልትወረውረው የነበረው ሶሲል ያልነበር? ሲጀምር እኮ ነግሬሻል፣ የአራዳ ልጅ ለቃሉ ታማኝ ነው ብዬሻል። እና ያ ሁሉ ነገር ውሸት ነው ማለት ነው? ሁሉም ነገር እኮ የጉጤ ሴራ ነው። አንቺ ልጅ ግን ሳላስበው የሌለ ለምጄሻለሁ ማለት ነው እንዴ? ምክንያቱም አንቺ በጠፋሽ ቁጥር እንደዚህ እየፈለኩሽ እየመጣው ነው። ፎንቀይ እንደማሲንቆ ገዘገዘሽ አይደል? ያውን በግብዳው ነው የሚያራዳልች። አ ቆይ ምንሽ ነው? ቻናሌን ቀይሬ ባንዴ ሙድ ያስኩብሽ አይደል እንዴ? ቆይ አንቺ ቺን ቻናል ታርፊያታለሽ እንዴ? ያውን በግብዳው ነው። ወይኔ በፈረሰኛው። ቆይ ከየት ነው መንጩ ያረክሹ? ከጨርቁስ። እስቲ አራድዬውን በይልኝ ህፃኑ። ወይኔ በፈረሰኛው። ቆይ ሄዊ ነሽ? አይ ኮፒዋ አለመታወቅ ይሉታል። ይሄ ነው። ቆይ አንቺ ማን ነሽ? ሄዊ ነኝ፣ ጥብሶ ያራዳ ልጅ። አረ መለወጥ። ቆይ ግን ማን ነው ይሄን ስቴል የከተበሽ? እንደ ኮሮና ክትባት ከክትባት ጋር አብሮ ተሰጥቶኝ ነው። አረ ሳክስ። አይሻልሽም ድራ? አራድዬን አልፋታሽም። አሁን ማን እንደከተበሽ ንገሪ። አይ እሷ እንኳን ትብራብሽ። ለምን? ምክንያቱም ታሪኩ በጣም ረጅም ስለሆነ። አረ ሂዊ አንቺ ብቻ ንገሪኝ እንጂ እኔ እሰማሻለሁ። ከጀመርኩት ርዝመቱ ማዘር እንዲያን ስለሚሆንብሽ ይብራብሽ። አረ ሂዊ በአራድዬ ይዤሻለሁ። ይህን ስታይል ቆይ ከየት ነው ያመጣሽው? እሱ ይብራብሽ አልኩሽ አይደል እንዴ? ቆይ ግን እኔ ምልሽ የአራድዬ ልጅ ፎንቃ ነበረሽ እንዴ? ያውን ምልል ያለ ነው። አትይኝም። እኔ አርፈዋለሁ እንዴ? እኔ እንጃ እሱን እንኳን አላውቅም። አረ የአራድዬ ልጅ ከሆነማ እኔም አርፈዋለሁ ማለት ነው። ቆይ ግን ስንተኛ ክፍል ነው? ስሙስ ማን ነው? ባክሻው ደባሪ ፋውል ሰርቶ ከግቢ ተጫወተ። አረ ባራድዮ በቃ ስሙን ብቻ ግጭኝ። በቃ ሚኪ ነው። ሚኪ የተጫረው 12ኛ ክፍል ያለው ተማሪ። ፈረሰኛው ድረስ ሚኪ የግቢው ሰቃይ አራዳ። ቹቻ በቃ እዚህ ላይ ይብቃል። እንዴ ቆይ ወዴት ነው የምትሄጂው? በቃ ብቻዬን ሂጄ ልመሰጥ። እንዴ ቆይ ብቻዬን አስደግፈሽኝ የት ነው የምትሄጂው? ወይኔ በፈረሰኛው እቺ ሄዋን ነሽ ሌላ ልጅ እቺ። አሪ እነዚህ ልጆች ፋይል አላልቃለኝ። አሚት ግደር ነው ልጅ ግደር ነው አላገኘሁትም፣ ግን ለማናገር ለማን ለምን? ምክንያቱም የግደር ተብዬው እንዲያስጠነቅቀው ስለፈለኩኝ ነው። አሚቱ በዚህ ሁኔታ ግን ግደር የሚሰማ ይመስልሻል እንዴ? የግድ ሊሰማው ይገባል፣ ካልሆነ ግን ጉዳዩን ወደ ህግ እንደመወስዶ ነገር ያለው። የምርሽ ነው? አለ። አይ ምሬ ነው። አንቺ እንደዚህ አይነት ነገር ግን ቀላል ይመስልሻል? እኔስ ያለሁበት ነገር ቀላል ነው እንዴ? እንዴ የፍቅር ጠየቅኩ ያለ ፍላጎት እንድቀበል እያስገደደኝ ነው ያለው። አንቺ ግን እንደዛ ባይሆን ደስ ይለኛል። ችግር የለውም፣ ሰው አማክሬያለሁ። ከዚህ በኋላ ደግሞ አንድ ነገር ያደርገኝና ጉዳዩን ለሴቶችና ህጻናት ልጅ ማመለክ። አሁን አልተረጋጋም። አይ ዙፋኔ እንዴት ነህ? አይ ፊዮሪ ምን ነው ብቻ ዴቭ የለም እንዴ? አለ ግን በሰላም ነው? ምኑ ታውቁሻል? ዙፋኔ ብለሽ ጠራሽኝ እኮ። እና ምን ችግር አለው? ሁሌም ጠራ እንደዛ አይደል እንዴ? ግን እኮ ያንን ስህተት ከሰራሁ በኋላ ሁሉንም ነገር ግፍ አድርገሽ ትተሽ ነበር። ይልቅ እሱን እርሳ። ምን ሆነ ነው ግን ብቻ ነው የተቀመጥከው? እንዲሁ ነው አለ አይደል? አይ ዙፋኔ የሆንከው ነገር እንዳለ መገመት የሚያቅተኝ ነው እንደሚመስልህ። አይ እንደሱ እንኳን አላስብም። አይዞ ንገረኝ ብዬ አላስጨንቅም። ይህን ስሜት አውቀዋለሁ። ይሆናል። ማዘር ግን እንዴት ናቸው? ደህና ናቸው አይደል? ደህና ናት። ግን እንዴት ጠየቅሽኝ? ባለፈው እኮ አንተ የጠፋ ጊዜ አግኝቻቸው ነበር። እነግርሃለሁ ብዬ ረሳሁት። አዎ እንዳገኘሻ ታውቂያለሁ። ምን አይነት መልአክ የሆኑ እናት እንዳሉ ግን ታውቃለህ? እማዬ ምርጥ እናት ናት። እኔ ራሱ ምን አለ እናቴ በሆኑ ብዬ እስክመኝ ድረስ ነው የቀናሁት።
እንዴ ፊዮሪ አንቺ ምኮናታ አንልች ምንም ያስቀና ነገር አለ መስለው ነው የኔ እናት ወለደችኝ እንጂ አንድ ቀን እንኳን እንደናት ሆናልኝ አታውቅም ግን የፈለገ ነገር ቢሆን እናት ሁሌም እናት ናት ያኔም እንደተመኘው ታውቃለህ እስኪ ንገሪኝ ምን ተመኘሽ ምን አለ ለአንድ ቀንም እንኳን ቢሆን የኔ እናት ልክ እንደ ብሩኬ እናት ፍቅር በሰጠችኝ ብዬ ተመኘው ይሄን ያክል ዙፋኔ ሙት የምሬ ነው ግን ምን እንደማስብ ታውቃለህ ምን አሰብሽ እስኪ ንገሪኝ ምን አለ እናቴ ፍቅር ብቻ ሰጣኝ እዚህ ምድር ላይ ያለው ነገር በሙሉ ትቼ እሷን እየተከባከብኩ በኖርኩ ብዬ ተመኘው ልክ ነሽ የእናት ፍቅር በጣም ከባድ ነው ዙፋኔ ምር አንተ እድለኛ ነህ ምናልባት የምታስበው ነገር አልሞላል ሊሆን ይችላል ግን ደግሞ እናት ስላለ በጣም እድለኛ ነህ ጥሩ አባባል አንድ ነገር ልምከር ምንድን ነው የሚያስጠንቅህን ነገር እርሳው እኔን ደንባሪትን ሃናን ዴቭን ሁሉንም እርሳቸው እናትህን ብቻ አስብ ከዛ የሚያስጨንቅ ነገር ሁሉ ያስረሳል ቆይ ግን ፊዮሪ ዛሬ ደህና ነሽ አንተ ራስህ ቆይ ግን ደህና ነህ ይሄን ነገር እኮ አጥብቀ ጠየቅኩ ቁጣሽ ሁሉ በአንድ ጊዜ ጠፍት ሲል ገርሞኝ እኮ ነው ምናልባት ሰላሜ ተመልሶ ይሆን አረ አድርገልሽ አሜን ጋሽ በቃ ሙደሽ ይልቅ መውጫችን ሳስ ስለደረሰ ቦርሳህን አምጣና አብረን ወደ ቤት እንሂድ ልጁ ግን አይጠብቅሽም የቱ ልጅ ሄኖክ አይደለልሽም ያ የሚጠብቅሽ ልጅ መቀናቱ ነው እንደዛ እንኳን አይደለም ካሎን አፍጥ ነው ወይስ ነው ላምጣል አረ ራሴ አመጣለሁ ዙፋኔ የኔ ላትሆን ትችላለህ ግን የበረሃ ሲሳይ ስትሆን ማየት አልችልም አይዋ ለካ ፒፕሉ የራሱ የሆነ ቁስል አለ እንደማስፈት ነው ያለሽ ወንጌ ምን ነው ሳልነግረኝ ምን ማሰብ መጀመርን ነው አረላሽ ፉንቄ ሙት የመስጥ ዝም ብለሽ ሹፉ ጭንቄ የማይወርክ ነው እንደሚመስልሽ እንደሚወርክም አውቃለሁ ቢያንስ ቢያንስ ቺሙል ወይ ዞልሻል ብቻ ኔቸር እንደሆነ ሞሉ ያ ምናምን የምትዩ ያንቺ ነገር እኮ አይታመንም እነንም እኮ ተጣብሰሽ ይሆናል አረ ተጣብሽ አይደለም ባክሽ እና ከካሜሮን ኢምፖርተስ ድርጅት ሆኗ የምርግን ፎንቄ በዚህ ድሬድሽ ከርቀት ክላምስ አረግሽ ምን እንደምመስልኝ ታውቂያለሽ የኔ ነገር እኮ ከባድ ነው ኢትዮ አሜሪካ መሰልኩሻ አራድዬን የቁም መጥረጊያ ነው የምትመስዩ አረ ዋራድዬ አረገጥ ይሉታል ይሄ ነው ባክህ ረገጥ አይደለም ሁኔታ ነው እንደዛማ ከሆነ እኔም ሻግ ያረኩልሽ ነገር አለ ዳግሞ ምን እሺ ነው እንዲ ክላምስ አረግሽ ምን እንደምመስል ያልነገርኩሽማ ብቻ ልሰግጥ እንደሆነ አልፋታም እሺ አረ አልሰግጥም እና ምን መስይ ታየው በጣም በርድ ከመሆንሽ የተነሳ የሰይጣን ክርስማስ ኮን ምትመስዩ አንተ ጅብ ዘንጦ ኬክ ይዞ ፊት እኔ ኮቹቹሻ ነኝ እሺ አረ ላሽ አመረሽ እንዴ ፉንቄ አረ ደስ አይልም አንተ ትንሽ አይደብረም እንዴ ምንም ቢሆን እኮ ቺክ ነኝ እሺ እነሽ እንዴ እኔ እኮ እሱ ነገር ስላልሽፍኩት ቺክቱኛ አቱኝ ምንም የማረፈው ነገር የለም በቃ አላሾፍሽ ነበር በራብሽ እንዴት ሴትነቴ ምናምን ላስከለምሽ ነበር አንቺ ግን ቁማሩን ተበላሽ አረ ፉንቄ ዋራ ልጅ ስቀልል ነው የኔ ሲኖሪታ የኔ ሂሊፍ የኔ አንጀሊና ጁሊ የኔ ፋጥማ ጉል አይሻለም ያኔ ሰሊና ጎሚዝ እሺ በቃ ጠብቂ ፎንቄ አይ ፎንቃ ቀስቴም እኮ በጊዜው ወንዶና ተፈቅራ ነበር ቤዚቲ እንግዲህ ፈጣሪ ቀላሉን ያርግልሽ ቤዚ እንዴት ነሽ? እኔ ደህና ነኝ። አንቺ እንዴት ነሽ? ደህና ነኝ። ኢሉይ እንደማመሽ ለቅመማው ነገርሻት እንዴ? አላቀማት። ለምን? ካሱን በራሴ መንገድ ወጣሁ ብዬ ስላሰብኩ። ይሄ እኮ ቀላል ነገር አይደለም። ሄሎ፣ እንዴት ነው በራስሽ የምትወጪው? አይ፣ ለያየ ስለነገርኩት እንግዲህ ከሱ ጋር ይደረግ። ቆንጆ ነው። አሁንስ እንዴት እንደሰዘነ? እቴ በጣም ተጨነቀ። አይደል? አዎ፣ ቤዚ። ልክ ነሽ። ግን ትናንት እንዴት ሊመጣ እንደቻለች ነግሪኝ ትችያለሽ? ከኔ ይልቅ እሱን ብትጠይቀው ይሻላል። በትንሽ ትልቁ ላስጨንቆ ስላለ ያው እንዴት እንደመጣ ላቅ። በቃ ድንገት ግቢ ውስጥ አየሁት፣ ከዛ እንዳመመሽ ስነግረው እየበረረ መጣ። አየሽ አይደል? አየሁት። የምር ቤዚ
የዛኔ ስሜታዊ ሆነ ስለጠመረ በጣም እየቆጨኝ ነው። ቅናት እኮ ክፉ በሽታ ነው። ለትምህርት ቤታችን ፕሬዝዳንት እጩ ተወዳዳሪ መሆኔን ስሰማ በጣም ነበር ደስ ያለኝ። ወደ ህልሜ አንድ ደረጃ ይጠጋ ያህል ተሰማኝ። እሺ ምን አድርገው ነው ለምትይው? ያው ባጠፋ ነው ጥፋት። አንቺም በእኛ ምክንያት ስለተባረርሽ ይልል ለጸጥታ እና ይቅርታ እንድታ እናንተ ምን አደረጋችሁ? እና ደሞ ይቅርታ ማደርግላችሁ። በቃ ምንም አናደርግም እናደርግም ይቅርታ አርግላችሁ አሉ ትበለና። እርግጠኛ ናችሁ? አዎ ህፃኑ ነው ለሊል ይቅርታ አርግላችሁ አሉ ምናምን ካላልሽን ከዚህ ሙድ አንወጣ። እኔ ራስ ወገቤን እኮ አሞኛል። አንድ ላይ አይደል እንዴ ሲወሉን ይቀመስናታ? ሄይ ወይ ቲ ብዙ ቦታ እኮ ፈለኩሽ የጠፍተሽ ነው። ምን ነው ችግር አለ እንዴ? ባክሽ ደባሪ ነገር ተፈጥሯል። ምንድነው? ዙፋኔ ብሩኬም ነው ነ ዙፋኔ ብዙ ነገር ሆኗል። የሱ የሆነ ነገር መሆን እኮ የሚገርም ነገር አይደለም። ሰሞኑን እኮ ስሜቱ የተቀየረው ጊሊያድ ካና ጋር ያወራውን ቮይስ ልኮለት ነው። ምንም ቢፈጠር አይገርመኝም። ግን ደግሞ ሄዊ አሁን በጣም ያስጨነቀኝ ዙፋኔ በህገ ወጥ መንገድ ከሀገር ሊወጣ እንደሆነ ሰማሁ። ለምን ጥርግ አይልም? ሄዊ ዛሬ ምን ሆነሽ ነው? ማናችሁም እኮ እኔና ዴቭ የሆነ ነገር እንኳን ብንሆን ቼክ እንኳን አታረጉንም። ጓደኛዬ ቆይ ምን ተፈጥሮ ነው? ምንም አልተፈጠረ። የሆነ ነገር ማ ተፈጥሯል። ሄቢ በእናትሽ የሆንሽን ነገር ንገሪኝ። ምንድን ነው? ሚኪ ትዝ ብሎኝ ነው። ቆይ ዛሬ እንዴት ትዝ አለሽ? ዛሬ እኮ የሚኪ የልደቱ ቀን ነው። አዎ ልክ ነሽ። አይገርምም? ረስቼው ነበር። ብትረሺም አይፈረድብሽም። ባይገርምሽ ስለነሱ ሳላስብ ቀርቼ አላቅም። ግን ደግሞ ማናችሁም ብትሆኑ ስለነሱ እኔ ፊት እንዳታነሱ ስላልሽ ለዛ ነው እኔም ዝም ያልኩሽ። ፊዮሪ አንድ እውነት ልንገርሽ። ምንድን ነው? ስሜቴ መሸሽ በጣም ከበደ። እነሱ ላለማስታወስ ላለማሰብ በጣም ሞከርኩኝ፣ ግን ደግሞ አልቻልኩ። ስሜትሽ ይገባኛል። ደግሞ በጣም የሚናፈቁ ልጆች ናቸው። ልክ ነሽ። ለማንኛውም ጨዋታን ቀይር። ምን ነበር ልታወሪኝ የመጣሽ? አይ ምንም። አሁን መውጫችን ሰዓት ስለደረሰ ወደ ቤት አብረን እንሄዳለን። ዙፋኔ ቦርሳውን ሊያመጣ ወደ ለውቱ። አይ እኔ እንኳን ትንሽ እዚህ ልቆይ። አይ አልሰማሽም። እንደሱ ብሎ ነገርማ የለም። አብረን ነው የምንሄደው። አብረን ነው። እሺ ክላስ ማንም አልነበረም። እኔ ብቻ ነው የምጨርሰው። ኧረ እባክህ
የትም በፈለጋ ታጧት አጋለ የሆነ ልጅ ግቢ ላይ አግኝቶኝ ስታት ምን አንብሬ ነበር ስሙን አነበረ ጋሊ አይደል ጋሊ አይደል ብቻ እንደዛ አይነት ነገር አንተ አንድ ሰፈር ናችሁ ስታት ነው ይያድ እንደዛ ነገር ነው መሰለኝ አላቆም አንድ ሰፈር አይደል ይራስ ስታት ነው በእናትህ ብሩክ አብረን በስታት ምን ችግር አለ ይክሽ ይላል ሰላም ነው ውድ መልክታለሽ ተቀበይኝ እንጂ ምን ነው ፈራሽ ቆይ አንቺ ግን ምን አይነት አስመሳይ ነሽ ብሩኬ የምር ታቀልሽ አሁን ስላንቺ ሳስብ ከአይምሮዬ በላይ ይሁንሽ ብሩኬ እባክህ ተረጋጋና እናውራ ተረጋጋን ያልከኝ ቆይ ምን ይዤ ነው መረጋጋው አንቺ ቆይ ምን አይነት እስስት ነሽ ቆይ እና አክል ምንድነው ነገሩ ተመልከተውና ተነግረኛል ታዲያ ይሄ ምንድነው? ከጀርባውን በው የኔ ውድ ያው ቃል በገባሽልኝ መሰረት የቃል ኪዳን ቀለበት እንድትመርጪ ተወሰኑ ፎቶዎች ልኬልሻለሁ። የኔ ታማኝ አፍቃሪ ስለዚህስ ነገር ምትይ ነገር አለ? ብሩኬ ብቻም ነው እንዳይሆን። ቆይ አንቺ ምን አይነት ፍጥረት ነሽ? ብሩኬ ተረጋጋ። እኮ ምንም ማለት አይደለም። ደግሞ ስለዚህ ነገር እያስረዳችኝ ነበር። ብቻ አንተ ማምናት እንዳይሆን። አረ አንተ ልጅ እስኪ አይነህን ግለጥ። አሁንማ ስለገለጥኩ እኮ ነው አንቺን ማንነት ያየሁት። የቱን ማንነቴ? ባገር ሚሻውን ስላንቺ ምን እንደሚሰማኝ ታውቂያለሽ? ብሩኬ እባክህ ተረጋጋ። ቶቶ ዲቭ ውስጥ ያለውን ስሜት ተናግሮ ይወጣለት። ተናገራ ስለኔ ምንድን ነው የሚሰማ? ይሄን እኔ ማላቆ ሌላ ሶስተኛና አራተኛ ወንድ በህይወትሽ እንዳለ ነው ማስበው። ባለጌ እንደዚህ አይነት ሰው አትመስለኝም ነበር። እሺ አንተ ደም እንደዚህ አይነት ነገር ተናገራታለህ። ምክንያቱም ማንነቷ ያ ስለሆነ ነው። ዙፋኔ ምንድን ነው? አንቺ ሞዴላሽ ሰው መሄድ ትችያለሽ። እሺ ሆንቄ ፒስ ነው? አንተ አይደብርም እንዴ? እኔን ሁሉ ጊዜ አስደግፈኝ ቆይተ አሁን መተ ፒስ ነው ምናምን ስትል? አረ ፎንቄ አታወሳስፊ። ምን እሺ ነው ቀስቴ እኮ ነኝ ፎንቃሽ። እኔ ማቆ ፎንቄ ከጫረ ብዙ ቆይቷል። እሺ አረ ፎንቄ ጓገጩ ምን እሺ ነው? ጓገጩማ እዚ ነው። እሺ ወይኔ ቀስቴ። አረ በፈረሰኛው ቹቹሻ አራድ የነብሶብሻል።